ነብስ ብልጽግና ነው እያየን ያለ ነው። ነብስ ትበለጽጋለች፣ ነብስ ትሰፋለች፣ ነብስ ታድጋለች። በውስጧ የነብስ አቅም እየጨመረ ይሄዳል። ሰው ማቹሪቲ ውስጥ ገባ፣ ብስለት ውስጥ ገባ። ሰው ጠቢብ ነው፣ ሰው አስተዋይ ነው የሚባለው ነብሱ ከበለጸገ ነው። ሰው ታጋሽ ነው፣ ትግስት አለው። ይኸውላችሁ ወገኖች፣ በጣም እኮ ነው የሚገርመው። የእኛ ሩጫና የክርስትና እውነተኛው የመሰረት ጥያቄና ሀሳብ እንድንሆነው እንድንለማመደው የሚፈለገው ነገር አንድ አይነት አይደለም። እኛ የምንሮጥበት የክርስትና መልክና ስርዓት እኛ ምንተጋበት እኛ ምንጋደልበት፣ ከዛ በኋላ ደግሞ እግዚአብሔር ከእኛ የሚጠብቀው ወይንም ፍሬ አፍሩ ብሎ እየጠበቀ ያለው ጉዳይ ላይ ተመሳሳይነት የለንም። ለምሳሌ እንጀራ መብላት፣ ቡፌ መብላት፣ በቃ የምግብ አይነቶችን መብላት፣ በቃ ለሰውነት በጣም የተመጣጠነ ምግብ መብላት አስተሳሰብ ላይ የሚገነባው ነገር የለውም። አይምሮህን ይህንን አካል የሆነውን አይምሮህን የሚጠቅም ነገር ሊኖር ይችላል፣ የተመጣጠነ ነገር መብላት ግን አስተሳሰብ ላይ ጥቅም የለውም። አስተሳሰብ ላይ ጥቅም ያለው ትምህርት ነው፣ መማር ነው። ስትማር ስታነብ ስታሰላስል ስታይ የምታየው የምትሰማው ነገር ነው አስተሳሰብ ላይ እየገነባክ የሚሄደው እየለወጠክ የሚሄደው ከቀን ወደ ቀን ነገርህን እየቀየረው የሚሄደው እሱ ነው። የውስጠኛው ሰው ማንነት ማለት ነው። ይሄ ነብስ ተብሎ የሚጠራው ክፍላችን በአስተሳሰብ ዓለማችን ነው ተገላጭነት ያለው። ተመልከቱት ምን እንደሚል። የመንፈስ ፍሬም ብሎ ይናገራል መጽሐፍ፣ ይሄ ነው ይላል። ወገኖቼ የመንፈስ ፍሬ ብሎ ጠርቶ እኛ ከምናስበው ጋር የሚመሳሰል ነገር አይደለም። አንድ ሰውን እኛ ክርስቲያን ነው፣ ጠንካራ ክርስቲያን እኮ ነው እሱ፣ ህይወቱ በጣም ደስ ይላል፣ ህይወቱ በጣም ፍሬያማ ነው፣ ፍሬ አለው፣ የክርስትና ፍሬ አለው ተብሎ የሚጠራው ፍሬ ሰው የሚያየው አይነት አይደለም ወገኖቼ። በሰው ትርጉም የሚጠራ የሚተረጎም አይነት አይደለም። ገላትያ መጽሐፍ ምዕራፍ 5:22 ተመልከቱት። የመንፈስ ፍሬ ግን አንድን አገልጋይ እንደዚህ ያየኸው ስለ ፍሬው መንፈሳዊ ሰው ነው፣ መንፈሳዊ ፍሬ አለው። ይሄንን ከማንበባችሁ በፊት ዝም ብላችሁ ማይንዳችሁስ መለኪያ የምታረጉትን ነገር አስቡት። ምን ያህል ሪሊጅን ምን ያህል እጃችንን አሳስሮ እንዳስቀመጠን ታያላችሁ። የእውነቴን ነው የምነግራችሁ። ማይንዳችሁ ውስጥ አንድን ሰው ክርስቲያን ነው፣ ጎበዝ ክርስቲያን ነው፣ ጥሩ ክርስቲያን ነው ብላችሁ የምትለኩበትን ዝም ብሎ በማይንዳችሁ ውስጥ አስቡት።
አሁን ባላችሁ ሃይማኖታዊ አስተሳሰብ ሃይማኖታዊ ምልከታ አንድን ሰው ለምሳሌ ፓስተር እንትና መንፈሳዊ ሰው ነው ብላችሁ ምትጠሩት በምንድነው? ምንድነው ምታዩበት ሚገለጥ ካራክተሩ ኑሮው ላይ ኑሮው ላይ ለምምዱ ላይ በሚያልፍበት መንገድ ላይ ይሄ እንትነካ እንትን ያዘ ሚለውን ከየት ነው ያመጣ ነው አለባበሱ እንላለን እንትን ሲጠጣ አገኘ ነው እንትን አያረግምሱ አያረግም ነው ከላይ የስጋ ስራ ተብሏል የስጋ ስራ ኃጢያት ነው የታወቀ ነው ነገር ግን እሱ አይደለም ጥያቄው ሰውየው መንፈሳዊ ሰው ነው ወይ መንፈሳዊ ሰው ነው ወይ እነኚህ ሃይማኖት ላይ ያሉ ሰዎች ከኛ ይልቅ የተሻለ ነገር ያረጋሉ ጌታ ኢየሱስ ከፈሪሳውያን ጋር በፈሪሳውያን መለኪያ ሲወዳደር የፈሪሳውያን መለኪያን አያሟላም ያሟላል አያሟላም ኃጢአት አለበት ኢየሱስ ይያልኩ አይደለም ምን እንደሚሉ ስሙ የኃጢአተኞች ወዳጅ ከቀራጮችና ከኃጢአተኞች ጋር ምን የሚል የሚበላ እየበላና እየጠጣ ምን አለ መጣ ብለው ሚጠሩት በእነሱ መለኪያ ማለት ነው ሚጠሩት ከናዝሬት መልካም ይወጣል ወይ ምናም ብለው መለኪያ አለው ጌታ ኢየሱስ ግን ሚበልጣቸው በመንደነው በዚህ ነው ጌታ ኢየሱስ ምንድነው ፍቅር ነው እነሱ ግን ፍቅር የላቸው ልብሳቸው ረጅም ነው የሃይማኖት ስራታቸው ሰፊ ነው በጣም የተሻለ ነገር ያረጋሉ ያረጋሉ ማለት በሚታየው ሴሪሞኒ ውስጥ ሰው እንዲነካቸው እንኳን አይፈቅዱም ለምሳሌ ከዛች ሴት ጋር ቁጭ ብሎ ኢየሱስ ሲያወራ አገኙት ደቀም ዘምርቱ ግራ ገባቸው እንዴት ከሴት ጋር ምን ይላል ያወራል አሉ ለምን ፈሪሳውያን ሴት ባጠገባቸው ስትነካ ስታልፍ እንድትነካቸው አይፈቅዱም ኃጢአተኛ እንዲነካቸው አይፈልጉም እቤታቸው እንኳን ምን አይሉም አይገቡም ጌታ ኢየሱስ ይገባል ሲጠሩት ምን ብለው ነው የሚጠሩት የኃጢአተኞች ወዳጅ አንደርስታንድ ታደርጋላችሁ ማለት ትርጉሙ ይገባችኋል አንድን ሰው መንፈሳዊ ነው ብላችሁ ለመለካት ምን አይነት ሚዛን ነው ውስጣችሁ የተቀመጠው ምን አይነት የሚዛን ስርዓት ነው ያለው ከዚህ የሚዛን ስርዓት የተነሳ መንፈሳዊን ሰው በእነኚህ መለኪያዎች ስለማንለካው በእነኚህ ነገሮች ስለማናየው እኛም ወደ እነኛ እናድግም ነገር ግን ሃይማኖታዊ ስራን ለመጠበቅ ሁሌ እንደክማለን ሁሌ እንለፋለን ለምን ኢንቨስት ያደረግነው ውጪ ላይ ነው ውስጥክ ላይ ኢንቨስት ብታረግ በታላቅ መከራ ውስጥ ያለፍክ ፍቅር አይቀየር ትግስት ይኖራል ተመልከቱት ምን የመንፈስ ፍሬ ግን ምንድነው ፍቅር ከዛስ ደስታ ደስተኛ ነህ በሌላ አማርኛ ጎበዝ ክርስቲያን ይሆንክ ስትሄድ ምንድነው እየበዛብህ ሄደው አንዴ ደስታ ደስታ በምን ውስጥ በመከራም ምን ይላል ደስ ይላል ጳውሎስ እኮ ከልቡ ስፋት የተነሳ እንደሆነ ታውቃላችሁ እግሩ ተጠርቆ የሚዘምረው ከልቡ ስፋት እኮ የተነሳ ነው ደስታ ይሰማዋል እየተቃወሙት ምን አለ ህይወቴ እንኳን ተጨምሮ ገንዘቤ አይደለም ኑሮ አይደለም ህይወቴ ተጨምሮ እንኳን አለ ቢሰዋ ወይንም መስዋዕት ቢሆን እንኳን ደስ ይለኛል ደስ ይለኛል ሲጽፍላችሁ ደስታክ ምንድነው ህይወቴ እንኳን ቢሰዋ ገንዘቤን በደስታ ሰጣለሁ እነሱኮ ሚመለሱለት መልስ ራይት ላይ ሆነ ይችላል ገንዘቤን በደስታ ሰጣለሁ እንትኔን በደስታ አረጋለሁ ህይወቴ እንኳን ቢሰዋ ደስ ይለኛል ከሁሉ ይልቅ መከራ ተቀበልኩ መርከቤ ተሰበረ እንትኔ እንዲያለን በዚህ ሁሉ ግን የቤተ ክርስቲያን ጉዳይ ከብደብኝ ግን ደስ ይለኛል ፍቅር ይላል ፍቅር የማይቀየር
ወገኖቼ ራሳችሁን ቼክ አድርጉት እስኪ። ምን ሰላም ምንድነው የሚያናውጥ? ቶሎ ምትረበሸው የመንፈስ ፍሬ ነው የጎደለን። እንደ ክርስቲያን አቅምን ያጣነው የኛ ክርስትና በሌላ መስታወት ስለምንታይ ነው። የኛን ክርስትና ራሳችን ላይ بنሞክረው ራሳችን ላይ የምንለካው ፍቅር አለኝ ወይ? ትግስት አለኝ ወይ? ሰላም አለኝ ወይ? ደስታ አለኝ ወይ? እምነት አለኝ ወይ? ቸር ነኝ ወይ? ምህረት አደርጋለሁ ወይ? ራሳችን ላይ ነው ምናየው። አያችሁት? ይሄንን ነው ምንለካው። ሌላውንም ሰው ስናየው ይታገሳል ወይ? ምህረት ያደርጋል ወይ? ይገባችኋል? መላው ፍቅር አለው ወይ? ደስተኛ ነው ወይ? ይብን ቋንዳን ድክሴ ገንዘብ ስለሌለን ክርስትናችንን አገልግሎታችንን እንጠራጠራዋለን። ከጌታ ጋር ነኝ እንላለን ግን ደስታ አለ? በብዙ ነገር ውስጥ ያለፍክ ምህረት የማድረግ አቅም አለ? ልብ ሰፊ ነው? ትታገሳለ? የበላው ምግብ ነው የሚወስነው ነፍስን ለማስፋት። ዛሬ ከሰለሞን የሚበልጥ ነው ማሳያችሁ። ኢየሱስ ጌታ ነው። ከሰለሞን የሚበልጥ ልቡ ምን ይሆነ? ሰፊ ይሆነ። ስለ ሰለሞን ባለፈው ስናይ ምን ብለን ነበር ያየነው? እንዲድና እግዚአብሔር ምን ልስጣለው ሰለሞንን? ሰለሞን ምን አለ? ምን ስጠኝ አለ? ጥበብ ስጠኝ አለ። ጌታ ይመስገን። ሰለሞንም ጥበብ ጠየቀ። እግዚአብሔርም ለሰለሞን ምን ሰጠው? ጥበብ ሰጠው። ጥበብ ሰጠው። ጥበብ ሲሰጠው ሰለሞን ላይ ጥበብ የተቀበለ ሰው ምን ሆነ ተብሎ ሲጠየቅ፣ እስኪ አንደኛ ነገስት ምዕራፍ 4 ላይ ቁጥር 29 ላይ እንሂድ። እግዚአብሔርም ሰለሞንን ጥበብ ሰጠው፣ ቀጥሎ ሰለሞን ምን ሆነ? ምን ሆነ? ጥበብ ሲቀበል ምን ሆነ? ምን ሀፕን አረገበት? ጥበብ ንግግር አይደለችም። ጥበብ ቋንቋ አይደለችም። ባለፈው በስፋት ያየን ነበር። ጥበብ የሆነ ነገር አይደለችም። ጥበብ ልብክ ውስጥ ነው የምትገባው። ነገስታት በኔ ምን ይላሉ? ይነግሳሉ። ጓዳዎች በኔ ምን ይላሉ? ይሞላሉ። ግን ምን ኢምፓክት ነው ያላት ጥበብ? ልክ አንቺ ጥበብ ስትቀበይ ምንድነው ኢምፓክቱ? ምን ይላል? እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ምን ማስተዋል በባህርም እንዳለ አሸዋ የልብ ስፋት ሰጠ። ምንድነው የሰጠው? የልብ ስፋት። ወገኖቼ ለካ ሰለሞን በዓለም ላይ የሚመስለው የሌለ ጠቢብ የሆነው በምን እንደሆነ ቀጥሎ ያለውን ቁጥር ይዩት። የሰለሞንም ጥበብ በመስራቅ ካሉ ሰዎች ሁሉ ጥበብና ከግብጽ ጥበብ ሁሉ ምን አለ? በለጠ። ሚኒንጉ ምን እንደሆነ ታውቃላችሁ? አሁን እኔ እንዲቆሜ ካበበ በልጣለው በጥበብ ካልኩ ምን ማለት እንደሆነ ታውቃላችሁ? የሱ ነፍስ ሰፍታ የደረሰችበት ድንበር አለ አይደለም? ከሷ እኔ ምን ላለ ሰፊ ሄጃለሁ ማለት እሱ ያልደረሰበት የትግስት ደረጃ ላይ ደርሻለሁ። እሱ ያልደረሰበት የእምነት ደረጃ ላይ ምን ይላል ደርሻለሁ። እሱ ከሰለሞን የሚበልጥ አሁን የሰለሞንን የልብ ስፋት እዩና የጌታ ኢየሱስን የልብ ስፋት ታያላችሁ። ሰለሞን ሩቅ ምስራቅ ካሉ ሰዎች ይልቅ ምን ሆነ ይላል? በለጠ ይላል። በለጠ ማለት በንግግር አይደለም፣ በአስተያየቱ። ድንገት ሩቅ ምስራቅ አንድ ሰው ሊኖር ይችላል። ያ ሰው ማህበረሰቡ ውስጥ የሚናገረው ቃል፣ ማህበረሰቡ ላይ የሚፈጥረው ባህል፣ ማህበረሰቡ ውስጥ ነገሮችን የሚተረጉምበት
የሚያዋቅርበት መዋቅር ሲሰራ ስትራክቸር እስራኤል ታላቅ አገር የሆነው በሰለሞን ዘመን ነው። ለምን? ሰለሞን ልቡ ምን ስለሆነ? ጸፊ ስለሆነ። ሌላ ነገር የለም ወገኖቼ። ሰለሞን ምን አረገ ነው የሚለው? ሴትዮዋ በአገሯ ያለች ንግሥት አዜብ ማለት ነው፣ በአገሯ ያለች ስለ ሰለሞን መተው ነገሯት። ነጋዴዎች ናቸው። በጣም የሚገርምሽ ሰው ነው። እንደዚህ አይነት ንጉሥ በዓለም ላይ ኖሮ አውቅም። የሰራው መቅደስ ምናምን ይሏታል ማለት ነው። እንትኑ ህዝቡ አይሁዳዊ ባሪያ የለም ምናምን እያሉ ያወሯታል። ሰማች ማየት አለብኝ፣ እግሩ ስር መጥቼ መማር አለብኝ አለች። እንደዚህ ጠቢብ ነው። አዎ፣ ሲፈርድ አይሳሳትም። ያልነበረበት ቦታ ላይ የሰሙትን ነው ሄደው የሚያወሩለት። ያልነበረበት ቦታ ላይ በቃላት ነገሩን አውጣቶ ምን ይላል? ይፈርዳል። ሰለሞን እንደዚህ እንደዚህ ተብሎ ተነገራት። ሰለሞን እንዲህ ነው፣ ሲፈርድ እንዲህ ነው፣ ሲያስተምር እንዲህ ነው፣ ሲያወራ እንዲህ ነው እያሉ ይነግሯታል ማለት ነው። መጣች ንግሥት አዜብ፣ አየችው ሰለሞንን፣ ደስ አላት። ነገር ግን ቤተ መንግሥት ገብታ ራት ሲበላ የቤተ መንግሥቱ ሥርዓት፣ የዘበኞቹ አቋቋም፣ የምግብ አቅራቢዎቹ ልብስ፣ የአካሄዱ አንዱ ምግብ ሲመጣ ሌላኛው እንዴት እንደሚከተል፣ ተሰልፈው እንዴት እንደሚወጡ፣ እንዴት እንደሚገቡ፣ በእያንዳንዷ ሰከንድ የምትፈጸመዋን ድርጊት ታየችና ምን አለች? ነብስም አልቀረልኝ አለች። በአገሬ ሳለው ከሰማሁት በላይ ይገባችኋል። መለ ዊዝደም ስትራክቸር ነው። ዊዝደም በነገር ላይ የነገሩን የሲክሬት የሚስጥር ስርዓት መተንተን ነው። ዊዝደም የልብ ስፋት ነው። የትዕግስት ጉልበት ነው። ዊዝደም ደስታ ነው። ደስተኛነት ከመሆን ደስ መሰኘት። ዊዝደም ብልጽግና ነው። ባለጠጋ ብልጽግና ይመጣል። ጥበብ ካለ ምን ይመጣል? ብልጽግና ይመጣል። የሚመጣ ነገር ነው ዊዝደም። ወገኖቼ የነፍስ ብልጽግና ስንል ብዙ ሰው አስቦ የነበረው ስለ ገንዘብ የምናወራ ነው። አይደለም፣ ከገንዘብ በላይ ነው። ገንዘብ እግዚአብሔር ለሰለሞን ገንዘብ ልስጥ አላለው፣ የጠላትን ልብስ ልስጥ አላለውም፣ ጤና ልስጥ አላለው። ሰለሞን እነኚህን ሳይጠይቅ ጥበብን ሲጠይቅ እግዚአብሔር ምን አለው? እነኚህን ሁሉ እጨምርልሃለሁ አለው። ለምን? በጥበብ ጠላትን ታሸንፋለህ። በጥበብ ረጅም ዕድሜ መኖር ይችላል። በጥበብ መበልጸግ ትችላል። ቁልፉን የያዘው ሰለሞን። ጥበብ ደግሞ ውስጥህን ነው የምታበለጽገው። ሶ ከሰለሞን ምን የሚል የሚበልጥ ምንድን ነው? አዎ ጌታ ኢየሱስ በአስተምሮ ነው ወይ የበለጠው ሰለሞንን? ሰለሞንን እንዴት አድርጎ ነው ጳውሎስ የሚተነትነው? እንዴት አድርጎ ነው የሚተረጉመው? ጳውሎስ ቆሮንቶስ ላይ ምን አለ መሰላችሁ? እንደዚህ አለ፣ እኔ አለ ንፋስን እንደሚጎስም ሰው አይደለሁም። ንፋስን እንደሚጎስም ሰው አይደለሁም። ለምን? እቺ ንፋስን መጎሰም የምትለዋ ቃል ሄዳችሁ ስትመለከቷት መክብብ መጽሐፍ ላይ ነው የምታገኘዋት። ምን ይላል? እነሆ ይላል ይህ የእስራኤል ንጉሥ የጠቢቡ ሰለሞን ቃል ነው ይላል። ሰለሞንም በጥበብ ነገርን መርምሮ ሲጨርስ አንድ ነገር አገኘ ይላል። ያገኘው ነገር ከንቱ፣ የከንቱ ከንቱ ነው። ንፋስን ምን እንደማለት ነው? ከፀሐይ በታች ያለው ሁሉ ንግሥና ቢሆን፣ ጥበብ ቢሆን፣ ክብር ቢሆን፣ ትምህርት ቢሆን፣ ዋትኤቨር ኢስ ፌል ሉዝ ነው የሚያደርገው። ድካምክ ምንም ትርፍ የለውም።
እጅግ ጠቢብም ብትሆን አለ ሰለሞን እየጨመርክ ብትሄድ እብደት ነው አለ። መደሰት እብደት ነው አለ። ኢየሱስ ጌታ ነው። መክብብ መጽሐፍን ስታነቡ ሄዶ ሰለሞን ሞት ጋር ሲደርስ የሰለሞን ጥበብ ሞትን መሻገር አይችልም። ሞትን መሻገር ሰለሞን እጅግ ጠቢብ ነበር ብሎ ስለ ጥበብ አውርቶ ምን ጥቅም አለው? የተማረው ያልተማረው እኩል ይሞታል አለ። እውቀትን አብዝተ ነገሮችን ተንተነ ብታይ አለ ሰለሞን ምን ጥቅም አለ? ለሌላው ተተው ትሄዳል። አላፋት ቢከተሉ የሰለሞን ትልቅ እንቅፋት የሆነበት የልብ ስፋቱ የሰለሞን ማለት ነው የነፍሱ ጉልበት መጣ ሞት ጋር ስደርስ ትቆማለች ታልቃለች። ከሞት አልፎ ማየት ምን አይለም አይችልም። ወገኖቼ እኔ ዊዝደም ልንገራችሁ፣ የዚህ ዓለም መርማሪ የዚህ ዓለም ጻፊ አይደለም የዚህ ዓለም ምን ቆሮንቶስ ላይ አውታልኝ አንደኛ ቆሮንቶስ ምራፍ 1 ለምንድነው ጳውሎስ የለየው? ለምንድነው ጳውሎስ ሁለቱን ጥበቦች ለያይቶ ያስቀመጠው? የኢየሱስ ጥበብ ሞትን ይሻገራል። ከሞት አልፎ እስከ አብ ቀኝ ይሄዳል። ከጎን እንዳለው ሰው የጌታ ዊዝደም በለ ሞትን ዋጠው በለ መላእክትን ዋጣቸው በለ። ይሁላችሁ ያልገባን ነገር ምን መሰላችሁ? ኢየሱስ እኛ የሚመስለን ኢየሱስ በምኑ ነው? በስልጣን ገዛቸው ምናምን ነው። ስልጣንም ዊዝደም ነው። በዊዝደም ይነገሳል ነው የተባለው። ዊዝደም ነው ስል ጥበብ ላይ ብቻ ትኩረት አድርጎ አይደለም። ኢየሱስ ነፍሱን አሳልፎ በመስጠት በነፍሱ ብልጽግና ነው ያለፋቸው። እመለስበታለሁ። ከሮሜ ተነስቼ ላሳያችሁ። ሮሜ 11 ቁጥር 33 ምን እንደሚል ስሙት። የእግዚአብሔር ባለጠግነትና ምን ጥበብ ባለጠግነትና ጥበብ የምን ባለጠግነት የጥበብ አንደርስታንድ ታደርጋላችሁ። የእግዚአብሔር ብልጥግና ማለት ነገሩን በመትረፍረፍ በመከናወን በሙሉ ኃይሉ ምን ስትለው ስትገልጠው ነው ብልጥግና። ብልጥግና የሚባል ጥበብ የሚባል ነገር አለ። ብልጥግና የሚባል ነገር ግን የለም። ለምሳሌ የገንዘብ ብልጥግና ካልኩ ገንዘቡ ምን ብሎ በሙሉ ኃይሉ ተትረፍርፎ ሲወጣ፣ የፍቅር ብልጽግና ካልኩ ፍቅርህ ምን ብሎ ተትረፍርፎ በሙሉ ኃይሉ ሲወጣ፣ ነገሩን ለመግለጥ ነው። እግዚአብሔር በምሕረቱ ባለጠጋ በምኑ በምሕረቱ ባለጠጋ ስለሆነ ምሕረቱ እጅግ ምንድን ነው ሰፊ ነው ማለት ነው። የምሕረት ብልጽግና አቤት ብልጽግና ስትለው እኮ ድንገት እኛ ገንዘብ ላይ ስለሆነ ምናየው የገንዘብ ብልጽግና የገንዘብ መትረፍረፍ የገንዘብ አቅም መገለጥ እያን ነው። ብርህ እየበዛ እየተስፋፋ ይሄዳል። ነገር ግን ብልጽግና የአንድ ነገር አይደለም። የነፍስ ብልጽግና ስንል ነፍስ ውስጥ ያሉ ጉዳዮች ሁሉ ምን ይላሉ ይትረፈረፋሉ ይወጣሉ። ለምሳሌ ሐሳብህ በነፍስ ብልጽግና ውስጥ ሐሳብህ ሰፊ ነው። ሰው የሆነ ነገር ስለ አገር ሲያወራ አንተ ስለ አፍሪካ ታወራለህ። ስለ አጉር ሰው ስለ አጉር ሲያወራ አንተ ስለ ዓለም ታወራለህ። ሰው ስለ ምድር ሲያወራ አንተ ስለ ዩኒቨርስ ታወራለህ።
ምንን አይደለም ማለት እንታዩ ሰው ስለለት እንጀራው ሲያወራ አንተ እንጀራ ስለመፍጠር ታወራለ እንጀራ ስለመፍጠር ሲያወሩ አንተ ስለቴክኖሎጂ ታወራለ ስለቴክኖሎጂ ሲያወሩ አንተ በአስተሳሰብ ዓለም ስለመጓዝ ስለብርሃን ፍጥነት ስለምናምን ያሰብክ ያለው እንጀራ እንዴት በላለው ብላ አይደለም የቤት ክራይ እንዴት ከፍላለው ብላ አይደለም በብርሃን ፍጥነት እንዴት ነው የሚከደው ማጋዳጋዳ እቺ ተከክ ተከብደና ነው እንጀራ ላይ ስለሆነ ያለን ኢየሱስ ጌታ ነው ይገባል የነፍስ ምን ብልጥግና ነፍስክ ውስጥ ያለው አቅም ምን ሲል ሲትረፈረፍ ስሙ ምን እንዳለ የእግዚአብሔር ባለ ጠግነትና እና ምትለዋ ስላለች እንትኑን አያያዥ እንዳይመስላችሁ የእግዚአብሔር ባለ ጠግነትና ጥበብ እውቀቱ እንዴት ጥልቅ ነው ምኑን ያሳየው እውቀቱ ምንድነው አለ ጥልቅ ምን ማለት ነው አንሰርቸብል ሰለሞን ሄዶ ሞት ላይ ቆሟል አረ የትኛውም የምድር አዋቂ ከሞት አያልፍም አሁን ያሉ ብሪሊያንት ሳይንቲስቶች ከሞት አያልፉም የትኛውም የምድር ሃይማኖት ፈጣሪ ከሞት አያልፍም ሰው ከሆነ ከሞት አያልፍም ከሰለሞን የሚበልጥ ሲባል ጥልቀቱና ስፋቱን ስትለካው የእግዚአብሔር ባለጠግነት ጥበቡ እውቀቱ እንዴት ጥልቅ ነው እንዴት ጥልቅ ነው ፍርዱ እንዴት የማይመረመር ነው ለመንገዱን ፍለጋ የለው በሌላ ማርኛ አንዳንድ ጊዜ እያወራ ማለት ነው ወሬን ሳጨርስ እኔ ጨርሰልሃል አረላ ሰውየው ሌላ ነገር ነው የሚያወራው ልብ ውስጥ የተሰወረው ግን ምን እንደሆነ ታውቃለህ የሐሳብ ዓለም የሚባል አለ ቋንቋ አለ ቋንቋ ቃላት ሐሳብህን ነው አይደል ቃላት የሚገልጡት አንድ ሰው አስተሳሰብ ዓለም ውስጥ ያለውን ሐሳብ ወደ ቃላት ካልተረጎመው ለሰው ማስረዳት ምን አይልም አይችልም እኛ ደግሞ አማርኛ ነው የምናወራው ጥልቀቱ ፍርዱ እንዴት የማይመረመር ነው ለመንገዱ ፍለጋ ምን ማለት እንደወጣው ካላችሁ ለመንገዱ ፍለጋ የለው ማለት እንደዚህ ተራመደ ብለ ጥበቡን እየተከተልክ ማለት ነው ቀጥሎ ወደ ቀኝ ይጣጣፋል ተላለ ለምን ቀድመህ ታያለ ይሄደ ሰውየው ወደ ቀኝ ይጣጣፋል እግዚአብሔርን ፍለጋውን እንኳን አታገኘው መስቀል ላይ እንዲ ሞቶ አንተ ይያልክ ያለው ገደሉት ሰቀሉት ነው እሱ ይያለ ያለው ገደልኳቸው ሰቀልኳቸው ልዩነቱ ይገባችኋል it's a wisdom ላረጋገጡ ምን ይላል ለእግዚአብሔር አሻራ የለም አይደል መዝሙረ ዳዊት ላይ የሚለው አሻራህን መከተልና ማግኘት ምን አልተባለም አልተቻለም ፍሮንን ማለት ነው ሲመጣ ፍሮን ፊልም ላይ ነው ያየሁት ፍሮን መጣና ሲያይ የእስራኤል ልጆች ቀይ ባህር ጋር ስብስብ ብለው ከፊታቸው ባህር መንገድ እኮ በላይኛው ነው እነሱ ባህር ጋር መጣው ተሰብስበዋል ምን አለ መሰላችሁ the israelite leader is foolish ale he leads them to the sea ha yisraelu mari yisraeloch mari moñ now weinum alawaqi now wede bahir merracho ale menged wede lelebet talatu kwala simata min mile bahir gebta wey timotalla wey yafnahal mezaf milo mindino kefit bahir kwala ሰረገላ መጣባቸው ሙሴ ላይ ጮውበት ሰውናቸዋ የእግዚአብሔር ዊዝደምስ የእስራኤል ልጆች በሰይፍ እንደማይገሉ ግብጽን ያውቃል ስለዚህ እነሱን ወደ መግደያው ይዟቸው ነበር የመጣው በጥበቡ ባህር ምን አለ ተከፈለ አይደለም ዛሬ የምታዩአቸውን ጠላቶቻችሁን ለዘላለም በሰይፍ የማያሸንፏቸውም በባህር አስጥሞ ገደላቸው ፉልሽ ማን እንደሆነ ታየ ማለት ነው ከጎን ላለው
ሰፊ ነው የነፍስ ብልጽግና በለ ነፍስን አበልጸጋት በለ ወገኖቼ እኛ ኢትዮጵያውያን አበሻ ማበረሰብ የነፍስ ብልጽግና ገና ይቀርዋል የነፍስ ብልጽግና ይቀርዋል ነፍሳችን አልበለጸገም ስሜታችን ከፍተኛ ነው ስሜታችን ይበዛል ቶሎ እንቆጣለን ቶሎ ደግሞ እንደሰታለን እንትናችን ቅርብ ነው ሩቅ ሄዶ አይደለም ሰው ነፍስን የሚያገኘው ትክስት ምትባል የለችም የማታውቀውን ሰው መኪና ይዛይታል አንዱ አገልጋይ ነውና ድሮ መኪና የለው ከዛ መኪና ከያዘ በኋላ ጥልቅ ሲልበት አተመራ አረረ ሲል ያየዋል ማለት ነው ከጎን ቁጭ ብሎ ጓደኛ እንዴ አንተ ሰውዬ ተለውጣል መኪና ከያዝከባል ባክ የመሪው ባህሪ ነው መሪ ከያዝከባላ መሳደብ አይቀር መንገዱ ድብልቅልቅ ለሚል ኢየሱስ ጌታ የነፍስ ባህሪ ነው ወገኖች ይገባችኋል የምለው ባለ ጠጋ ነፍስ እዩት ምን እንዳለ ለመንገዱ ምን ይለው የጌታ ልብ ያወቀው ማን ነው? ማን አወቀው? አወቀው ማለት አይ ኖ ሂም እኔን ታውቁኛላችሁ የጌታ ልብ ግን አታውቁት በጣም ምንድነው ሰለሞንን ታውቁታላችሁ ለምሳሌ ሰለሞንን ለማጥመድ ቀላል ነው አይደለ ሰለሞን መጠመጃ መንገዱ ይታወቃል ሁላችሁም አውቃችሁታል ወገኖቼ እንደዚህ ነው ማወቅ የነፍስን ስፋት ዳዊት ይላል መጽሐፍ ቅዱስ ጣላቶቹ ምን እንዳይሉት የዳዊት አመል ይሄ ነው እንዳይሉትና ወጥመድ ሰርተው እንዳይጠብቁት አንድ ከተማ ጦርነት ይሄዳል አይደል ሲሄድ ህፃናትን ያስቀረና ሴት ወንድ የለ ጭግድ አርጎ ይገላል ዳዊት ይላል ጣላቱ ህፃና ይገልም ብለው ህፃናትን ቦምብ አስተጥቀው አጥፍቶ መጥፋት አዘጋጅተው ሲጠብቁት በሚቀጥለው ከተማ ገብቶ ሴቶቹን አስቀርቶ ህፃናን ሁሉ ይጨርሳል ይሄ ሰው ይላል አመሉ እንዳይታወቅ ይላል አመልህን ካወቁ ሰርተውልሃል ሳጥን ያንን ነው መተከለው የጌታ ልብ ያወቀው ማን ነው ዝቅ አርግልኝ ወይስ አማካሪው ማን ነበረ ምኑ አማካሪ ማለት ማለትና ከጎን ላለው አማካሪ ማለት ዘ ቤተር ሳይት ማለት ነው በለ አዘር ቪው ማለት ነው በለ ምን ማለት መሰላችሁ የተሻለ እይታ ወይንም ባንተ ተቃርኖ ሌላኛውን እይታ ማየ ለምሳሌ አሁን ፓስተር እንደዚህ ቆጭ ብለዋል ከጀርባው ያሉትን ጉዳዮች ሁሉ እኔ ነኝ ማማክረው ለምን እሱ አያይ ስለዚህ እኔ ነኝ እኔ እሱ ነኝ ምን ልዋለ ከጀርባክ ቢኒያም አለ እንትና አለ እንዴ አይነ ልብስ ለብሷል ምናምን ስለው በእኔ እይታ እሱ ሙሉ ይሆናል ዙሪያው ሙሉ ይሆናል ማለት አሁን ፓስተር ነኝ ሲያማክረኝ ዘሌ ከጀርባ ከጎን ከስር አበባ አለ እንዳትረግጠው ይላል ምክንያቱም አበባውን ከነካው ሰዓቱን ይነካዋል ዘይቱ ይሰበራል እነኚህን ሁሉ አይቷል እኔ ያላየውትን የሚያይ አማካሪ ለጌታ አማካሪ መሆን ምን አተለማ አትችልም ሰለሞን አማካሪዎች ነበሩ ታውቃላችሁ ለዛውም ደግሞ ማይሰማቸው ለምን እንዳልኳችሁ ታውቃላችሁ የሰለሞን ልጅ እንደነገሰ ያባቱ የሰለሞን አማካሪዎች መጡ ይላል ምን አሉት አባት ቀንበራክ ብዶብናልና እባካ አቅልልልን ብለው ነው የእስራኤል ልጆች የጠየቁት የሰለሞን አማካሪዎች መጡና እንዲያሉ
ወነታቸው ነው አቅለለላቸው አባት አክብዶባቸዋል በሌላ ማርኛ ነግረውት ነበር ማለት አረ የነገር ቀንበር እየከበደ ነው ህዝቡ ላይ ሰለሞን እጅግ ባለ ጠጋ ነበር በምን ምክንያት እንደነበር ታውቃላችሁ ታክስ በመሰብሰብ የእስራኤል ልጆች ምን አሉ ቀንበር አክብዶብናል ሪያሊቲው ግን ምን ነበር እስራኤላዊ ባሪያ ዳሃ እስራኤላዊ ዳሃ የለም ባሪያ የለም በምን አከበደባቸው የቀን ሰራተኛ እስራኤላዊ የለም የሚርበው እስራኤላዊ የለም በምን አከበደባቸው ሲባል ታክስ ጭኖባቸው ነበር ሰለሞን አቅልልልን የሰለሞን አማካሪዎች አው አቅልልላቸው ብለው ለልጁ መከሩ ልጁ ግን ፍሬንዶቹን ጠራና ታክሱን 100 ተፋስ አደግየዋለሁ አባቴ በእሾ ገርፏችሁ ከሆነ እኔ አለና በእሾር በጊንጥ ነው ምገርፋችኋል ዩ ኖ አባቴ በእሾ ገርፏችሁ ከሆነ እኔ በጊንጥ ገርፋችኋል ያንዳንዱ ጊንጥ በነከሰች ቁጥር ምን እንደሚፈጠር ታክሱን ስንት ሊያገባው እንደሆነ ነኝ እንጂ ገብቷል ኢየሱስ ጌታ ነው ሶ ምን ማለት ነው ዘላለም የጌታን ልብ ያወቀ ማን ነው አማካሪውስ ማን ነው አማካሪ ማለት የማየት መጠን ውስን ስለሆነ ተጨማሪ የሚያይ ያስፈልጋል ከጎን ያለው ሰው ጌታ ለዚህ ነው አማካሪ ማይፈልገው ባንተ ጉዳይ በለ ለመፍረድ በለ ጌታ ሁሉን ያያል በለ ሁሉን ይሰማል በለ የሚጨስ ጧፍ አያጠፋም ሚነድ አይደለም ሚጨስ ጧፍ አያወጣም ቅጥቅጥ ሸምበቆ ሸምበቆውን አይደለም ቅጥቅጥ ሸምበቆን አይሰብርም ቅጥቅጥ ሸምበቆን how much he is በቃ ትግስቱ ምን ያህል ሰፊ እንደሆነ ታላችሁ ጧፉ እኮ መንደድ ነበር ኔቸሩ ጠፋ ብቻ አይደለም እኮ ይጨሳል ማለት ሌላ ዲስትራክሽን ያመጣ ነው ሸምበቆ እኮ ደካማ መሆኑ ብቻ አይደለም ቅጥቅጥ ነው ተሰነጣጥቋል ጌታ ግን አይሰብረው አማካሪ አይፈልግም ባንተ ጎደ ወገኖቼ ወነቴን እንምላችሁ የጌታ ኢየሱስ የመንግስቱ ጉልበት የመንግስቱ ስፋት ጥበቡ ነው ዊዝደሙ ነው መንግስቱ ሰለሞን ከሰለሞን የሚበልጥ በዚህ ያለ ሴት ቆሮንቶስ ላይ አሁን ወሰደኝና ይሄንን ጥበብ አያውቁትም ከዚህ ዓለም ገዦች አንዱ እንኳን በዚህ የጥበብ ልብና ስፋት ኖሮ አያውቅም የጥበባቸው ስፋት የጥበባቸው ልክ ወደዛ አይደርስም ቆሮንቶስ አንያ ቆሮንቶስ ተመልከቱት የመስቀሉ ቃል ለሚጠፉት ምን ሞኝነት ለኛ ለምንድን ግን የእግዚአብሔር ምንድነው ኃይል ነውና እዩት የጥበበኞችን ጥበብ አጠፋለሁ ማለት ጥበባቸው ተዋጣለች ማለት እነሱ ቀምረው የመጡትን ወይ እንዲ ነው ያሉት ሲል ፌል አርጓል ጌታ ደግሞ የዚህ ዓለም ጥበበኞችን በተንኮላቸው የሚይዝ ጌታ የዚህን ዓለም ጥበበኞች በተንኮላቸው የሚይዝ ሐሳባቸው ከንቱ እንደሆነ ምን ይላል ያውቃል ሐሳባቸውን አይቶት ምን ይለዋል ከንቱ ነው ይለዋል ለምን ከንቱ እንደሚለው ታውቃላችሁ የጥበበኞችን ጥበብ ምን ላለ አጠፋዋለሁ ምንም ጥቅም የለውማ ባዶ ነው ያስተዋዮችን ማስተዋል እጥላለሁ በሌላ ማርኛ አስተዋዮች ማለት ነገሩ ሄዶ እንዲ ነው የሚሆን ብለው ፕሪዲክት ያረጋሉ አስተዋይ ሰው የነገሩን ፍጻሜ ምን የሚል የሚያይ ነው እንዲ ነው ሲሉ ጌታ ያሉትን ሳይሆን ያላሉትን ያደርጋል ያስተዋዮች ማስተዋል እጥላለሁ ውጤት አልባ አረጋለሁ እነሱ እንዲ ሆ ይሆናል በቃ ገምተው ማለት አሁን ዘላለም አለቀለት ብለው ሲጨርሱ ጌታ ያ አለቀለት የተባለውን ጉዳይ የመነሻክ ምክንያት ያረጋዋል
ጠቢብ ከሆንክ መቼም ላለመሸነፍ ነው መኖር ያለብህ። ይገባችኋል? ማለት በምንም ሁኔታ ላለመሸነፍ ነው መኖር ያለብህ። ምክንያቱም ሐሳቦች ናቸው ሊያሸንፉክ የሚመጡት። ስራቶች ናቸው ሊያሸንፉክ የሚመጡት። መዋቅሮች ናቸው ሊያሸንፉክ የሚመጡት። ባህሎች ናቸው ሊያሸንፉክ የሚመጡት። ሃይማኖቶች ናቸው ሊያሸንፉክ የሚመጡት። በባህሉ በምኑ ለምሳሌ አንድ ሰው ተነስቶ ዘላለም እንደዚህ ያረገ፣ ከዛ ባህሉ ያንን ጉዳይ አውርዶ ዘጭ አረገዋል። አንተ ያንን ጉዳይ ይዘ ተደባደብ አይደለም፣ ዘጭ ሲያረጉት ልቅቅ አርጋ አንተ መሄድ ነው ወደላይ። ለምን? ሚጥሉት ጉዳዩን ስለሆነ ከጉዳዩ ጋር አብረው እንዳያፈርጡ ጉዳዩን ለቀኸው ወደሚቀጥለው ምዕራፍ መሻገር ነው። ቢ ዋይስ። ጠቢቡን እልፍ ማለት የኋላዬን እየረሳው የፊቴን ለመያዝ ምን እላለሁ? የኋላን መርሳት አለብህ። የኋላን ካረሳኸው ወደፊት ካሌክ የኋላክን ነው ቅመም ሰርተውበት ሊጥሉ ያቀዱበት ፕሮግራም ካለቀቀው ልክ ሶኬቱን አምጥተው ሲያገናኙት ያፈነዳሃል። ከሰውም ስትጣሉ፣ ኑሮም ሲከብድባችሁ፣ የሆነ ነገር ሲስተም ሲያስቸግራችሁ፣ የሆነ ባህል ከፊታችሁ ግትር ሲል አልፋችሁ ሄዱ። የእውነቴን ነው የምላችሁ፣ አልፋችሁ ሄዱ። ፍርድ ሲመጣባችሁ ይፈረዳል። ፍርድ ነው ብዙ ጊዜ ሰው የሚያቆመው። ፍርድ ሲወጣባችሁ እንዴት ነው ፍርድን ማለፍ የምችለው? ምሕረት ፍርድን ምን ይላል? ያልፋል። በፍርድ ላይ ምን ይላል? ይመካል። ምሕረት በማድረግ የምሕረትን ፊት በመሻት ማለፍ ትችላል። ወደሚቀጥለው ምዕራፍ ታልፋለህ። ይቻላል። እናንብበውና እንጨርሰ። ጥበበኛ የት አለ? ጸሐፊ የት አለ? ጥበባችሁ በጣም ትንሽ ናት ማለቱ ነው። ጽህፈታችሁ ወይንም ጽህፈት ያው ሂስቶሪካል አቅማችሁ ማለት ነው ትንሽ ነው። የዚህ ዓለም መርማሪ የት አለ? የምርምር አቅማችሁ ሰፊ አይደለም ማለት ነው። እዩት ምን አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? እናንተ ተመራምራችሁ ተፈላስፋችሁ ምን ብላችሁ የጨረሳችሁትን እግዚአብሔር ምን አድርጎ ጨረሰው? ሞኝነት። ቁጥር 21 በእግዚአብሔር ጥበብ ምክንያት ወገኖቼ፣ አሁን ዓለም ትበልጠናለች አትበልጥም? አሁን ባለንበት ሪያሊቲ ትበልጠናለች። ውሸት ነው። ፍልስፍና ይበልጠናል፣ ሃይማኖት ይበልጠናል። እኛ ቦርን አጌን አረግን፣ የእግዚአብሔር ልጅ የእግዚአብሔር ጥበብና ኃይል የሆነ ክርስቶስ እኛ ውስጥ አለ ምንል ሰዎች የዚህ ዓለም ጥበብ የዚህ ዓለም ጸሐፊ የዚህ ዓለም መርማሪ ይበልጠናል። ቁጭ ብለ እንኳን በቃል በሐሳብ ሐሳብ የሐሳብ ጉልበት ማለት ነው ልከራከር ብትለው ያሳምንሃል። እምነትህን እስኪያስጥልህ ጉልበት አላቸው። እዚህ ጋር ፕሮብሌማችን ምን እንደሆነ ታውቃላችሁ? ፕሮብሌሙ ይሄ ነው። በእግዚአብሔር ጥበብ ምክንያት እኛ ፌስ የምናረጋቸው የእግዚአብሔርን ጥበብ ይዘን አይደለም፣ በራሳችን ነው ፌስ የምናረጋቸው። የዚህ ዓለም ጥበብ ጥበብ ነው እኮ ለዓለም። የእግዚአብሔር ጥበብ ሲገለጥ ነው የእነሱ ጥበብ ምን የሚሆነው? ሞኝነት የሚሆነው እንጂ የእኛ የቸርች ጥበብ የራሳችን የሃይማኖት ጥበብ የሰዎቻችን የዶክትሪን ብዛት የቴዎሎጂው ጥንካሬ ምናምን አይደለም። የእግዚአብሔር ጥበብ ስትገለጥ ዴይ ካንት ሪዚስት ማድረግ አይችሉም። አሁን ግን የእግዚአብሔር ጥበብ ሳይሆን በሰው ለሰው ጥበብ ነው የምናወራቸው። እነሱ ያላቸውን ጥበብ ሲያወሩ እኛ ደግሞ ሃይማኖታችንን እናወራቸዋለን። ለሃይማኖት እግዚአብሔር ያላከው ብዙ የሃይማኖት ቁጥር ዓለም ላይ አለ አይደል? ሰው ውስጥ የተፈጠረ ሐሳብ ነው። ሰዎች ስለ እግዚአብሔር የሚያስቡት ነው። የእግዚአብሔር ጥበብ ክርስቶስን ብቻ የምት
ስትገልጥ ከሆነ ዲፋይል ያረጉት ምን አይሉ ከሰለሞን ምን የሚል የሚበልጥ እንከተልና እንጨርሰው በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስም ከመኝነት የሚያምኑት ሊያድን የእግዚአብሔር በጎ ምን እዚህም ላይ ማስመር አለባችሁ በጎ ፈቃድ ፈቃዱ ላይ ነው ሆኖአልና ተመልከቱት መቼም አይሁድ ምልክትን ይለምናሉ ግሪኮች ደግሞ ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስ እንሰብካለን ስሙ ይህ ለአይሁድ ማሰናከያ ለአሕዛብ ሞኝነት ሞኝ ይለዋል ግን ማን ነው መስቀል ማ ክርስቶስ እዩት ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ምን በእግዚአብሔር ጥበብ ምክንያት አይደለ የእግዚአብሔር ኃይልና የእግዚአብሔር ጥበብ ማነው ክርስቶስ ስራታችን የሃይማኖት ትምርታችን አትያዛ ተክመሳችን የእግዚአብሔር ጥበብ አይደለም ቀጥሎ ያለውን ቃል መልሁት ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ምን ይላል ስሙአውን አሁን በደንብ ይሁት ቀጥል ወንድሞች ሆይ መጠራታችሁን ተመልከቱ እኛን ነው የሚነግረን እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ሃያላን የሆኑ ብዙዎች ባላባቶች የሆኑ ምን አላሉ አልተጠሩም ማለት በጌታ መኑ ተብሎ አልተሰበከላቸው ማለት አይደለም አልገባቸው እንደ ሰው ጥበብ አይደለም ክርስቶስ እንደ ሰው ብልጽግና አይደለም ክርስቶስ እንደ ሰው ኃይለኝነት አይደለም ክርስቶስ ባለ ጠጋ ሆነህም ክርስቶስ ሊገባ ይችላል ጥበበኛም ሰው ሆነ ክርስቶስ ሊገባ ይችላል ከገባ ግን በአንተ ጥበብ አይደለም የገባ በእምነት ነው የገባ ተመልከቱ ምን እንደሚል እግዚአ ነገር ግን ስሙ ኢግኖራንቱ ዘላለም ተነስቶ ማለት አላዋቂው ዘላለም በሰው ጥበብ ጥበበኛ ያልሆነው ግን መስቀል የገባው መስቀል ነው ብለናል የኛ ግን የተሰቀለውን ክርስቶስ አይደል ሚለው መስቀል የገባው በመስቀል ላይ ቤዛነት የገባው በመስቀል ላይ ሰይጣን መሸነፉ የገባው ዓለም መሰቀሉ የገባው ሁሉ ነገር ማለቁ የእግዚአብሔር ፍርድ የእግዚአብሔር ዕውቀት ፈቃድ ምናም ሚለው ሁሉ መስቀል ላይ የገባው ምንም የማያውቀው ዘላለም በዚህ ዓለም መስቀል የገባው ምን ያረጋል አለ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ምን ሞኝ የሆንከው በምንድነው በእምነት ነገር መረጠ ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር ምን አለ መረጠ እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምን ምናምንቴ ስለሆንን ሳይሆን ዓለም በምትሄድበት ዊዝደም አንሄድም ለምን ተብሎ ሲጠየቅ የተናቀውን ያልሆነውን ነገር መረጠ ዋይ ይሄው ስጋ የለበሰ ሁሉ በእግዚአብሔር ፊት ምን እንዳይል የኔ ጥበብ ናት ገንዘብ ይሄን አመጣልኝ ሀብቴ እኔኮ ከሰው የተሻልኩ ነኝ አይሁዳዊነቴ ግሪካዊነቴ እንዳይል መልካም ስራዬ ጽድቄ ይሄን አመጣልኝ እንዳይል በእግዚአብሔር ፊት ስጋ የለበሰ ሁሉ እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ይሄ ነው ለእናንተ የሆነው ከእግዚአብሔር ዘንድ ምን ጥበብ ቀጥሎ ምን የተደረገልን በማ የሆናችሁ ከርስ ይሄ ከገባ ከሰለሞን የሚበልጥ ጥበብ በውስጥ አለ ከሰለሞን የሚበልጥ ጥበብ አለ ሞትን ምን ይመል የሚሻገር ከጻይ ከንቱ ብላ ጨርስ አሁን ቸርች ውስጥ ያለው ጥበብ የብልጽግናው አቅም የነፍሳችን የጸጋውን ባለጠግነት እስከ ኤፌሶን ላይ አውጣልኝና ኤፌሶን ምዕራፍ 3 ቁጥር
7 ላይ ልጀምር። እንደ ኃይሉ ሥራ እንደ ተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። አሜን። ምንድነው ወንጌል? ፍለጋ የሌለውን የክርስቶስን ምን ፍለጋ የሌለው? ፍለጋ የሌለው ማለት ምንድነው? ከመታወቅ ምን ይሚል እንትኑ ቅድም ያልኳችሁ አማካሪው ማን ነው? ጌታን ያወቀው ማን ነው? ሚለው ማን? መንገዱን ያወቀ ማን? ፍለጋ የሌለው የክርስቶስም ባለ ጠግነት ለአሕዛብ ሁሉ ምንል ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረውን የሚስጥር ምን ምን እንደሆነ ለሁሉ ምንል ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለምናምንቴው ማለት ነው ለእኔ ምን አለ ሚገልጠው ይታያችኋል። ሁሉን በፈጠረ ከዘላለም የተሰወረ የሚስጥር ሥራ ነው ሚገልጠው። ግን ከሁሉ ምን ያለ ነው? ያነሰ ነው። ወረደ እዩ ልዩ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በቤተ ክርስቲያን በኩል በኩል ምትለው አንቁልፍ የሚያሳለባ በቤተ ክርስቲያን በኩል ባንተ በኩል ፕሮብሌሙ ነው ስለዚህ እኛ ትግላችን ከሌላ ሃይማኖት በልጠን ለመገኘት ነው። ቤተ ክርስቲያን ግን የብልጽግናዋ ብዛት ሲገለጥ ምንድናት አለ? በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ የክርስቶስ ብልጽግና የጥበብ ብልጽግና እንደ ሰለሞን ምድር ላይ አያልቅም፣ ብር ላይ አያልቅም፣ የሕዝብ ተከታይ ላይ አያልቅም፣ መላእክትንም ያልፋል። የክርስቶስ የጥበብ ብልጽግና ልዩ ልዩ ጥበብ በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ መላእክቱ ሊያስብ ከሚችለው ብለ አልፈታስባለህ